ቻናል የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም? እኔ ሰላም ነኝ አልሐምዱሊላህ። በመጀመሪያ ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ። እንዲሁም ነባር ሆናችሁ ላይክ፣ ሼር እያደረጋችሁ ለምታበረታቱኝ የቻናሌ ቤተሰቦች ምስጋና ከልብ ነው እያልኩ ዛሬም በአዲስ ቪዲዮ መጥቻለሁ። እስካሁን ዘና እንዳላችሁ አልጠራጠርም። ፈታ ለማድረግ ያክል ነው። ሌላው ርዕሴ ደግሞ ስለ አይመኒታ ጉዳይ ነው። እንግዲህ ስለ አይመኒታ የሰማሁትን ለእናንተ ለማካፈል ነው። አንዳንድ ኮሜንት ላይ የምትጠይቁ ልጆች አላችሁ። በነገራችን ላይ ያው አንዳንዶቻችሁ ነው እንጂ አብዛኛዎቻችን አዲስ ነገር ሲፈጠር ወዲያው እናናፍስና ከዛ በኋላ ምን እንደደረሰ ሳናቅ እንረሳቸዋለን ማለት ነው። እና በቻልነው አቅም መርሳት የለብንም። ኮሜንታተሮችን በኮሜንት ተጽዕኖ መፍጠር ትችላላችሁ። እንዲሁም ደግሞ ዩቱበሮችን በቻልነው አቅም፣ ለምሳሌ የብሬክስ እና የመሲ ጉዳይ ምን ደረሰ የምናውቀው ነገር የለም። አንድ ሰሞ ግን ርዕሱም ታምፕኔሉ ሁሉ ወሬው ስለነ ብሬክስ ነበረ። ከዛ በኋላ አቆመ ማለት ነው። እንዲሁም ስለ አይመኒታም አዲስ እንደተፈጠረ ሁሉም ነገር አይመን ነበረ። አሁን ግን ምንም ስለ አይመን የሚወራ ከስንት አንድ ነው እንጂ የለም ማለት ነው። ስለ እስረኞችም አዲስ እንትን እንደተባለ ይናፈስና ከዚያ በኋላ ነገሩ ይረሳል ማለት ነው። ይሄ ነገር መሆን የለበትም። አዲስ ነገር ሲመጣ ብቻ ሳይሆን ቢያንስ በሶስት ቀን በአራት ቀን አንድ ጊዜ የቻልነውን ያክል ሁሌም በተከታታይ ድምፅ መሆን አይጠበቅብንም። ምክንያቱም ሰሚ የለማ። ግን ቢያንስ አለንላችሁ፣ አረሳናችሁም። ሁሌም በእኛ ውስጥ እንዳሉ እንደምናስባቸው እንኳ ማሳወቅ አለብን። እና ደግሞ አላህን ብሎ የእኛን ድምፅ ሰበብ አድርጎ
ምናልባት ተሰሚነት ሊኖረን ስለሚችል አልፈን አልፈን እንኳን ስለ እስረኞችም እስር ቤት ስላሉት ወገኖቻችንም ምን ደረሰ ብለን መጠየቁ አይከፋም ማለት ነው። ለምሳሌ እስር ቤት ያለው ነገር ወላሂ ሰሞኑን በራሱ ጀማል ሁሴን እንግዲህ ላይቭ እየገባ እያያችሁ ነው፣ እያየን ነው። በራሱ በዛው በቀጥታ ላይቭ ከእስር ቤት ወላሂ በጣም ልብ ነው የሚነካው፣ በጣም ልብ ይነካል። እንዴት እንደሚተኙ በላጥ ላይ ወንድሞቻችን ተነባብረው በላጥ ላይ በቃ የሚለብሱት አጥተው ብቻ አልሐምዱሊላህ ለኩላህ ለሁሉም ነገር አልሐምዱሊላህ ነው። በዛ ሁኔታ ሳያቸው በጣም ነው ልቤ የሚሰበረው። በተለይ ደግሞ ከዛው ከእስር ቤት ቪዲዮውን ስትመለከቱ እውነታውን ማየት ማመን ነውና ማለት ነው። እና ስለ አይመን ደግሞ ያለው ነገር እንግዲህ አይመን ነፃ ነው ያልኩባችሁ ምክንያት ለምሳሌ ክስ አለበት። እነዛ በወንጀሎች ተከሷል ማለት ነው። እነዛ ክሶቹ ነፃነት ተብሏል ከወንጀሉ ማለት ነው። ግን ከእንትን ከእስር ቤት ለመውጣት ግዴታ ከፍርድ ቤት ወረቀት መሰጠት አለበት። ከፍርድ ቤት ወረቀት እስካልተሰጠው ድረስ ከእስር ቤት መውጣት አይችልም እና ያንን ወረቀት እየጠበቀ ነው እስከ እስር ያልወጣው እንጂ ክሶቹ ከወንጀሉ ነፃ ነው ማለት ነው። ይሄንን እንግዲህ እኔ የሰማሁትን ነው ለእናንተ የማደርሳችሁ ማለት ነው እንጂ እሱ ጋር ተገናኝቼ አላቅም እውነት ለመናገር። ግን ቢያንስ ይህንን ስንነግራችሁ ነገሩ ቃል እኔ እውነት ከሆነ በጣም እውነት ለመናገር ደስ ብሎኛል። ለምን በወንጀሉ ትክክል ነው ተብሎ ከታመነ እሱን ትልቅ ጉዳት ላይ ሊያደርሰው ስለሚችል ከዚህ ከተከሰሰበት ነፃ መሆኑ ነገሮችን ያቀሉለታል። ምንም እንኳ ቢታሰር ሌላ ውስጥ አያስገቡትም ማለት ነው። እና በጣም አስፈሪ ነበር የተከሰሰበት ሁኔታዎች፣ ክሶቹ መብዛቱ። በተለይ ሳውዲ ላይ የእውነት እንደተባለው መንግስት ሰርባሃል ተብሎ ከሆነ የተከሰሰው በጣም ችግር ነበር፣ በጣም ከባድ ነበር። ምክንያቱም ያው እዚህ ሀገር ላይ መንግስትን የሚሳደብ ሰው ቅጣቱ ምን ያክል እንደሆነ ብዙዎቻችሁ ታውቃላችሁ ብዬ አስባለሁ። እንደ ኢትዮጵያ አይደለም ነገሩ፣ በጣም የከፋ ነው። ገብቷችኋል? በጣም ሁሉም የራሳቸው ዜጎች ራሱ በጣም በጭንናቄ ነው። እንዲህ አይነት ነገር አይዳፈሩም እና የውሸት መረጃዎች ተሰብስበው እሱን እንዲህ አይነት ነገር ከተውት ነበረ። ሌሎችም ብዙ ክሶች አሉበት። ከነዛ ነፃ ከሆነ ግን ምንም እንኳ ቢታሰር መውጣቱ የማይቀር ነው። ዋናው ግን ክሶቹ እንትን በውሸት እንትን ከተባለ በጣም ከባድ ነው፣ ሌላም ጣጣ ውስጥ ሊያስገባው ስለሚችል በጣም የብዙዎቻችን ስጋትና ሀሳብ ነበረና ይሄ ነገር ነፃ መሆኑ ደስ ብሎኛል ወላሂ። ለምን ቢታሰርም ይወጣል፣ ችግር የለውም። ሰው ባልሰራው ስራ ለብዙ አመት ይታሰራል ያለ ነው። ግን ዋናው ነፃ መሆኑ ነው ማለት ነው። እና ሌላው ስለ ብሬክስ እና ስለ መሲስ ምን አዲስ አለ የሚለውን ነገር እንግዲህ እኔ ምንም የሰማሁት ነገር የለኝም። በቻላችሁ ደግሞ እናንተም ዝም አትበሉ ያለውን ነገር ማለትም፣ አንድ ሰው ወንጀለኛ ከሆነ ኦኬ ይታሰር፣ ችግር የለውም። ግን አንድ ሰው ነፃ ከሆነ ፍትህ ማግኘት አለበት ብዬ ስለማመን ነው። ሲቀጥል ደግሞ ያው ትንሽ እኔም እናት እንደመሆኔ ልጃቸው እስር ቤት ነው ሲባል የመሲና የብሬክስ ወላሂ ተሰምቶኛል። ምክንያቱም በዛ በህፃን እድሜ ሁላችንም እንደ ራሳችን መፍረድ እኮ ነው ግዴታ። ሰው እንደ አንድ እኔ ህፃን ልጅ በማያውቀው ነገር ሲቀጣ ወላሂ በጣም ያማል። እሺ እንደው ብሬክስ ቢታሰር እሺ ጥፋት ይኖርበት ይባል፣ ምሳሌ ባለቤቱም እንደዛ ይባል። ግን ህፃን ልጅ አብሮ ሲታሰር በእናት በአባቶቻቸው ምክንያት ልጆች ሲሰቃዩ በጣም ልብ ይሰብራል። ለምን ለእኔ የራሴ ልጅ እኔ ወንጀለኛ ብሆን እንኳ የእኔ ልጅ ደግሞ እኔ በሰራው ስራ አብራ ስትቀጣ ከዚህ በላይ የሚያም ነገር የለም። አዛውንቶችና ህፃኖች በቤተሰብ ምክንያት ሲቀጡ በጣም ያማል ማለት ነው። ማንኛውም ልጅ በአባቱ ምክንያት መቀጣት የለበትም። እና እንደው ባለፈውም ታውቃላችሁ ቪዲዮ ሰርቼ ነበር፣ የመሴ ልጅ ከእስር ቤት ቢወጣ ቢያንስ በቃ እሷም ጥረት ማድረግ አለባት። ጡት አቋርጣ ምን ብላ ከእስር ቤት ውጭ እንደሆን የቻለችውን ማድረግ አለባት ብለን ነበር። እስካሁን ምንም አዲስ ነገር የለም ወላሂ። የችሎቱ ቀን ተራዘመ እየተባለ እስካሁን እዚህ ድረስ ቢያንስ አንድ ሰው ወንጀሉን እኮ አረጋግጦ ቢታሰር ችግር የለውም፣ ወንጀለኛ ነው፣ በወንጀሉ መቀጣት አለበት። ግን ከዛሬ ነገር ችሎት እየተባለ ይሄን ያክል መራዘሙ በጣም ከባድ ነው። ብቻ ፍትህ እስር ቤት ላሉ ወገኖቻችን በሙሉ እንግዲህ ስራም ያለበት ስራው ያወጣው ነው። ግን እንደዚህ ችሎት ምናምን እየተራዘመ የሰው ልጅ መጨረሻ ላይ ነፃነቱ ሲረጋገጥ ያናድዳል። ባልሰራው ስራ አንድ ቀን እስር ቤት እኮ ማደር በራሱ ከባድ ነው ወላሂ።
አንድ ቤት ባልሰራችሁት እናንተ ንጹህ ሆናችሁ አንድ ቤት እስር አንድ ቀን እስር ቤት ማደር ከባድ ነው። እንኳን አይደለም አንድ ወር ሙሉ በነፃነት አሁን አይመን ለምሳሌ ንጹህ ነው እንበል ክሱ ላይ ያለበት ሁሉ ንጹህ ነው ግን አንድ ወር ሙሉ እስር ቤት ማሳለፍ ንጹህ በሆነ ምንም ባልሰራ ወንጀል በጣም ያማል አይደለ? ልክ እንደዛ ማለት ነውና አንድ ቀን ማሳለፍ ከባድ ነው። ብቻ ነጃ ይበላቸው፣ ንጹሃንን በሙሉ ነጃ ይበላቸው ነው ምለው። ሌላ ምለው ምንም ነገር የለኝም። ዝም አትበሉ፣ በቻልነው ድምጽ እንሆነው። ሰላም አለይኩም ወራህመቱላሂ ወበረካቱ።